ሰላም ጤና ይስጥልኝ ተመልካቾቼ እንደምን አላችሁ? እኔ አደራ ነኝ። ኤክሶደስ ራይዝ ኤንድ ሻይን ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ እስከ መጨረሻ ድረስ ተከታተሉኝ። እስካሁን ድረስ ፒዛ አንዴ ብቻ ሰርቼ ነበር ከዚህ በፊት። አሁን በተጨማሪ የተለያዩ ፒዛዎችን እሰራለሁኝ። እስከ መጨረሻ ድረስ ተከታተሉኝ፣ ትወዱታላችሁ። እሺ እንግዲህ ምንድነው ያደረኩት? በጎን ነጭ ዱቄት ኦል ፐርፐዝ ዱቄት አቦካሁኝና በጣም ብዙም አልቆየም። በርግጥ ቢቆይ በጣም ተመራጭ ይሆናል። ከዛን እሱን በመጥበሻ ላይ ትንሽ ዘይት ጠብ አድርጌ ከዛን እንደ ቂጣ ጠፈጠፍኩት ማለት ነው። ከዛን ቲማቲም ሶስ፣ የፓስታ ሶስ ይሆናል። የተለያየ አይነት ቅመም አለው ውስጡ። ራሱ ነጭ ሽንኩርት አለው፣ መሽሮም የተፈጨ አለው መሰለኝ ውስጡ፣ ነጭ ጨው ምናምን አለው። ከዛን ቲማቲም ሶሱን ከላይ አድርጌ እንደዚህ አራውንድ ላይክ እስከ መጨረሻ ጥግ ድረስ ቀባውና ከዛን የተለያዩ ነገሮችን ጨምሬያለሁ። ኦሊቭ ኦይል ተጠቅሜያለሁ። ቺዝ፣ ሽሬደድ ቺዝ መጠቀም ይቻላል። እኔ ግን ራሴ ነኝ ቺዙን የተጠቀምኩት ያልኩት፣ ሽሬድ ያደረኩት። በተጨማሪ ከላይ ቲማቲም ስላይስ የተደረገ ፍሬ የሌለው አድርጌያለሁ። መሽሩም አድርጌበታለሁ። እናንተ የፈለጋችሁትን ማድረግ ትችላላችሁ። በመጥበሻ ላይ ጀምሬ ከዛን ኦቨን ውስጥ ነው የከተትኩት። ኦቨን ውስጥ ደግሞ ከላይም በደንብ አድርጎ እንዲያበስለው የበለጠ ቆንጆ ይሆናል። ስለዚህ እስቲ ሞክሩት እንደዚህ አድርጋችሁ። ዘይት መጨረሻ ላይ እንደዚህ ስፕሬይ ማድረግም ይቻላል፣ ግን እኔ ላይክ ነስናስ ነገር ነው ያደረኩበት ስፕሬዩ ስለሌለኝ ማለት ነው። በተረፈ በጣም ቆንጆ ሙከራ ነው። በጣም ፒዛ አፍቃሪ ነኝ። ህጻኗ ልጄን በጣም ነው የምትወደው። ከዛ በቃ በጣም ነው የወደድነው። እንደዚህ ወደፊትም ለመስራት አሰባለኝ። እስቲ ተከታተሉትና አስተያየታችሁን እንድትለግሱኝ እፈልጋለሁ። አመሰግናለሁ። ኦሊቭ የተጠቀምኩት የጣሳውን ነው ኦልሬዲ የተዘጋጀውን። ከዛን ደግሞ ሽንኩርት፣ ሽሬድድ ሽንኩርትም ተጠቅሜ ያለው እንደዚህ ከላይ የፈለጋችሁትን ነገር መጠቀም ትችላላችሁ። ስፒናች ነገር መጠቀም ይቻላል፣ እንደ ምርጫችሁ ነው። ከፈለጋችሁን ጠበስ አድርጋችሁ መጠቀም ትችላላችሁ። ሽንኩርቱን ባይ ዘ ሳይድ ማለት ነው። it depends on what flavor you like, what really you prefer። እንደምትፈልጉት ነው የምታደርጉት። ሁሉም ምግብ አንድ አይነት ፒዛ ሁሉም አይነት አንድ አይነት መሆን የለበትም፣ እንደ ምርጫችሁ ነው። ኦኬ ከዛም እንደዚህ አርጌ ቲማቲሞቹን በቅርጽ አርጌ ቆንጆ አርጌ ከላይ ሰይሜዋለሁ ማለት ነው። ይህ ቪዲዮ ባለፈው አመት ነው የሰራሁት በዚህ ሰዓት አካባቢ ማለት ነው። እና ተጨማሪ ሌላ ፒዛዎችን ሰርቻለሁ። ከዚህ በለጠ ተሻሻለ እሱን ደግሞ በሚቀጥለው ቪዲዮዎቼ አቀርባለሁ። ለቻናል አዲስ ከሆናችሁ ሰብስክራይብ እንድታደርጉ፣ ቲክቶክ ላይ እንደዚህ ፎሎ እንድታደርጉኝ ጋብዛችኋለሁ። አመሰግናለሁ።
እዚህ ጋር እንግዲህ እንደምታዩት ከላይ ሽሬድድ ያረኩኝ ያው እንትኑ ሂቱ በጣም ያነክል የፈጠነ ስላልሆነ ታይም ስላለኝ ብዬ ነው እንደዚህ የማድርገው። ባይ ዘ ሳይድ እንደዚህ ሽሬድ አድርጋችሁ አስቀምጣችሁም ሬዲ ሆናችሁ ማድረግ ይቻላል እና በጣም ቆንጆ ውጤት ነው የነበረው። ከላይ እንደዚህ ቺዝ ሲኖረው ማለት ነው። ግን የጾም መስራት ከፈለጋችሁ ቺዙን አለማድረግ ትችላላችሁ። እንደራሳችሁ እንደ ምርጫችሁ ነው ማለት ነው። እዚህ ጋር በፓርችመንት ፔፐር አድርጌ በፒዛ ፓኑ ላይ አድርጌ ነው ከላይ እንደ ቂጣ የከተትኩት ማለት ነው። ኦቨን ውስጥ አንድ 20 ደቂቃ ይበቃዋል። ከዛም በፊት ደግሞ ምናልባት ከበቃው ቶሎ ማውጣት ይቻላል። ምክንያቱም ያው እያያችሁት ነው የሚሆነው ፍላት ያ በጣም ነው ደስ የሚለው። ትንሿ ልጅ በጣም ነው ወደደችው። ለሷም እንደውም አክቲቪቲ ሆኖላታል። የሚገርማችሁ ሬሲፒ ራሱ አሁን ማወቅ ጀምራለች። እንዴት አድርጌ ባናና ኬክን መስራት እንደምችል ምን እንደሚያስፈልግ። ባለፈው 2 እንቁላል፣ ዱቄት፣ ባናና ያስፈልጋል ምናምን እያለች ነበር። የሚገርማችሁ በማየት ብዙ ነገር መማር ይቻላል። ስለዚህ ልጆቻችሁንም አብራችሁ እንዲሰሩ ማድረግ ትችላላችሁ ማለት ነው። ስለዚህ በጣም ሞክሩት፣ አበረታታችኋለሁ። Yes, pizza. Yummy, mama. Yummy. ሌላው ደግሞ ምንድነው ይሄንን እንትኑን መጋገሪያውን ቂጣ ፈለጋችሁ የቦካ ይሸጣል። በገርማችሁ ፒዛ ተብሎ በሴፍ ወይ እንደ ፍሬድ ማይ አካባቢ ይቀመጣል። እንደዚህ አንድ ፒዛ መስሪያ የሚሆን ማለት ነው። ቂጣው እዛ ተዘጋጅቶ ስለሚቀመጥ እሱን መጠቀም ትችላላችሁ። እንደዚህ ብዙ ስራ ካልፈለጋችሁ የፈለጋችሁት አይነት ዱቄት መጠቀም ይቻላል። በዛው የተዘጋጀውን አይነት ማለት ነው። አንደኛው እንደውም ጥቁር ስንዴ ያለው አለ፣ አንደኛው ነጭ ስንዴ ያለው አለ። እንደምርጫችሁ። ስለዚህ ሴፍ ወይም ካለ ሞክሩት፣ የበለጠ ፐርፌክት እንዲሆንላችሁ ማለት ነው። አለዛንም ጊዜ ወስዳችሁ እንትኑን አብኩታችሁ በደንብ ሳወር እስኪሆን ከፈለጋችሁ አለዛንም በደንብ ኩፍ ሲልላችሁ ብትጋግሩት በጣም ናይስ ነው የሚሆነው። ይኸው የተጠቀምኩት ኢንግሬዲየንት እዚህ ጋር እንደውም አለ በፎቶ አጨምረዋለሁ። በጣም ነው የወደድኩት። እንደዚህ ሞክሩ። በጣም ነው ደስ የሚለው። ልጆች በጣም ይወዱታል። በዛ ላይ ለጨጓራም ለምንም ፋስት ፉድ ነው፣ ጥሩ ነው፣ ናይስ ነው ከመግዛት